ወጣት አስተማሪ በመተገኝበት አንድ ክፍል ይጀምራል። ቼኒያን የእንግሊዘኛ አስፈላጊነትን ያስተማረች ነው። ከተናደደች አንዲት ልጅ አገረድ በስተቀር ሁሉም ሰው ትኩረት ሰጥተው እያደመጡ ነው። ቼና ይታታለች እና ያለፈውን የሷን ታሪክ የሆነ ነገር በድንገት ታስታውሳለች። ይህን ተከትሎ ፊልሙ ቼን የሁለተኛ ደረጃ ትምህርት ቤት እያለች ወደ ነበረበት ወደ ኋላ ተመልሶ ይወስደናል። እሷ ብልህና ጎበዝ ተማሪ ነች። ሁልጊዜም ክፍሏን በአንደኝነት ትመራለች። ፈተናዎች ሲቃረቡ ቼን የሌሎችን ረብሻ ለማስወገድና በትምህርቷ ላይ ለማተኮር አብዛኛውን ጊዜ የጆሮ ማዳመጫዎችን ትጠቀማለች። ግን አንድ ቀን ትልቅ ግርግር ይፈጠራል። የሆነ ነገር ለማየት ሁሉም ሰው ወደ ታች ይወርዳል። ቼንም ትከተላቸዋለች እና የቅርብ ጓደኛዋን ተመለከተች። ጓደኛዋ ሁ መሬት ላይ ተኝታለች። የማይታሰብ ነገር የፈጸመች ይመስላል። ብዙ ተማሪዎች በዙሪያዋ ይሰበሰባሉ። ነገር ግን ከመርዳት ይልቅ በማህበራዊ ሚዲያ ላይ ለማጋራት ምስሎችን ማንሳት ይጀምራሉ። ቼን በዝግታ ወደ የቅርብ ጓደኛዋ አካል ቀረበችና በጃኬቷ ሸፈነችው። ከዚያ ሁሉም ትምህርት ቤት ሁ የማይታሰበውን ነገር የፈጸመችበት ምክንያት ያውቃሉ። ነገር ግን በአደባባይ ለመናገር በጣም ይፈራሉ። በማግስቱ ክፍል ውስጥ ቼን አንዳንድ የፖሊስ መርማሪዎች ወደ መጡበት ወደ ርዕሰ መምህሯ ቢሮ ተጠራች። ስለ ሁ ሞትና ጥሩ ጓደኞች እንደነበሩ ይጠይቋታል። የሚገርመው ቼን አላውቃትም ስትልና ሁሉም ተማሪዎች ፎቶ ሲያነሱ ፊቷን እንደሸፈነች ተናግራለች። መርማሪዎቹ ለማመን ይከብዳቸዋል። ነገር ግን ቢሆንም እንድትሄድ ፈቀዱላት። ቼን ወደ ክፍሏ ስትመለስ ወንበሯ ላይ ቀይ ቀለም ተደፍቶ ታገኛለች። ከዚያ የቅርብ ጓደኛዋ ሁ ከመሞቷ በፊት በተመሳሳይ መልኩ ቀይ ቀለም ተደፍቶ እንደነበር አስተውላለች። በኋላ ቼን በካፍቴሪያ ውስጥ እንዳለች የጉልበተኞች ቡድን መሪ ዌይሊ ወደ እርሷ ቀረበችና በመጪዎቹ ፈተናዎች ላይ እገዛን ጠየቀቻት። ቼን ለዛ ጊዜ እንደሌላት ትመልሳለች። ስለዚህ ዌይሊ ልክ እንደ ዋን ፎቶ ማንሳት ጀመረች። እዚህ ላይ ጉልበተኞች ለሁ ሞት ተጠያቂ እንደነበሩ እንረዳለን። አዘወትረው ያሰቃዩት ነበር። ይህም ሙሉ በሙሉ ከውስጥ ሰብሯታል። ቼን ይህን ሁሉ ታውቃለች፣ ግን ለፖሊስ ለመናገር በጣም ፈራች። ወደ ቤቷ ስትመለስ ዌይሊ እና ሌሎች ጉልበተኞች ከፖሊስ መኮንኖች ጋር ስለተነጋገረች ጥቃት ሰነዘሩባት። ይህ ሁሉ ሲሆን ቼን ምንም ቃል አትናገርም እና በቀላሉ ወደ ቤት ሄደች። እናቷ ወደ ቤት የምትመጣው ህገወጥ እቃዎችን ስለምትሸጥ ነው። የልጇ ጥናት በንግድ ስራዋ እንዲነካ ስለማትፈልግ በተቻለ መጠን ከእርሷ ለመራቅ ትጥራለች። ማታ ላይ ከመተኛታቸው በፊት እናትየው ለቼን በቅርቡ በደስታ የሚኖሩበት አዲስ ቤት እንደምትገዛ ቃል ገባች። በማግስቱ ማለዳ ለልጇ ሳታሳውቅ ትሄዳለች። ሆኖም ቼን ስለዚህ ጉዳይ አውቃ አዘነች። ምሽት ላይ ከትምህርት ቤት ስትመለስ ሻውቤ በተባለ ልጅ ላይ በቡድን ሲያጠቁ ታስተዋለች። ለፖሊስ ለመደወል ወሰነች። ነገር ግን ከወንዶቿ አንዱ አይቶ ስልኳን ወሰደው። ከዚያም ቡድኑ ሁሉንም ገንዘቧን ወስዶ ሻውቤን እንድትስም አስገደዷት። ከዚህ በኋላ በሚያሳዝን ሁኔታ መሳቅ ጀመሩ። ነገር ግን ይህ ሻውቤን የበለጠ ያናድደዋል። ተነስቶ በቡድኑ መሪ ላይ የጭካኔ ቅጣትን ሰጠ። ይህም ሌሎቹ እንዲሸሹ አደረገ። ከመሄዱ በፊት ሻው የቼን አይን ይመለከታል፣ ነገር ግን ምንም አይናገርም። በማግስቱ ግን በግል አገኛትና ስለ አዳነችው አመሰገናት። ከዚያም ወሮ በላው ምን ያህል ገንዘብ ከእርሷ እንደወሰደ ይጠይቃል። ቼን 50 ዩዋን ብላ መለሰች፣ ግን ሻውቤ ለመክፈል አቅም አልነበረውም። ስለዚህ ከትናንትናው ምሽት በተፈጠረው አለመግባባት የተጎዳውን ስልኳን እንዲጠግነው ሀሳብ አቀረበ። በጥገና ሱቅ ላይ ሻው በምላሹ የቼን ጠባቂ ለመሆን ሀሳብ አቀረበላት። ቢሆንም ትላንት ራሱን እንኳን መጠበቅ ባለመቻሉ እምቢ ብለዋለች። በኋላ ሻው በምትሄድበት ቦታ ሁሉ ይከተላት ጀመር። ከቤቷ ውጪ ቼን እናቷን በጊዜ ደዋን ባለመክፈሏ የሚከሷትን ብዙ ፖስተሮችን አስተውላለች። በጣም ተናደደች። ወደ ውስጥ ከመግባቷ በፊት እያንዳንዳቸውን ቀደደች። እንዳለመታደል ሆኖ በትምህርት ቤት ፖስተሩ አስቀድሞ ታውቋል እና ሁሉም ተማሪዎች በቼን ይሳለቃሉ። ከአሁን በኋላ መሸከም ስላቃታት ክፍሏን ትታ ወደ ቤቷ ትመለሳለች። ይህ በሕይወቷ ሰርታ የማታውቀው ነገር ነው። በመንገዷ ላይ ቼን ወደ ሻው ሮጠችና ሁለቱ በመጨረሻ ተነጋገሩ። በክፍሉ ውስጥ የሆነውን ሁሉ ነገረችው እና በምላሹ ሻው ሊያጽናናት ይሞክራል። ከዚያም ወደ ቦታ ይወስዳታል። እሱም በድልድይ ስር የምትገኝ ትንሽ ቤት አለችው። ማታ ላይ ሁለቱ ኑድል ይበላሉ እና ጥሩ ጊዜን ያሳልፋሉ። በድንገት ሻው ትወደው እንደሆነ ጠየቃት። ነገር ግን ቼን ምንም አይነት ብቃት ያለው ባህሪ እንደሌላቸው ነገረችው። ይህ ሻውን ያስቆጣዋል። ስለዚህ ከግድግዳው ጋር ገፋትና እንዲህ ነኝ አላት። ይህን ተከትሎ ቼን እያለቀሰች ወደ ቤቷ ተመለሰች። እሷን መርዳት የጀመረው ብቸኛው ሰው ዛሬ እጁን በእሷ ላይ አንስቷል። በማግስቱ
በማግስቱ በስፖርት ክፍል ቼን በሁሉም ሰው ችላ ትባላለች። ማንም ሰው ከእርሷ ጋር ቮሊቦል መጫወት አይፈልግም። ዌይሊ እና ጓደኞቿ ያለራይ እሷን ለማናደድ ይህን ድል ይጠቀሙበታል። እንዲያውም እሷን በቮሊቦል ብዙ ጊዜ መቷታል። በኋላ ቼን ከደረጃው ተገፋች፣ ግን እንደ እድል ሆኖ ምንም አይነት ከባድ ጉዳት አልደረሰባትም። የጉልበተኞቹ ሙከራ ስለበዛ ቼን ሁሉንም ነገር ለፖሊስ ተቆጣጣሪው ዜንጊው ለመናገር ወሰነች። ከዚያ በኋላ ዌይሊ እና ጓደኞቿ ለምርመራ በፖሊስ ተጠርተዋል። ሁሉም በእርሷ ያደረጉትን ከመናዘዝ ይልቅ የሁ ቤተሰብ ሁኔታንና ባህሪዋን ተጠያቂ ያደርጋሉ። ፖሊስ ለቀቃቸው፣ ነገር ግን ትምህርት ቤቱ ጉልበተኞችን ለአንድ ዓመት ሙሉ በሙሉ ለማገድ ወሰነ። በማግስቱ ኢንስፔክተር ዜንግ ቼንን ጠርቶ ወደ ቤቷ ሸኛት። ጉልበተኞችን ለመቅጣትና ለሟች ጓደኛዋ ፍትህ ለመስጠት ባለመቻሉ ይቅርታ ጠይቋል። በዚያ ምሽት ቼን ቤቷ ልትገባ ስትል ጉልበተኛው ቡድን በመግቢያው ላይ እየጠበቃት ነው። ለፖሊስ ቅሬታ ስላቀረበችና ከትምህርት ቤት እንዲባረሩ በማድረጓ ተቆጥተዋል። ለመበቀል ቼን ላይ ለመልቀቅ ያቀዱትን የአይጥ ሳጥን አውጥተዋል። እንደ እድል ሆኖ መሸሽና በቆሻሻ መጣያ ውስጥ መደበቅ ችላለች። ጉልበተኞቹ ከሄዱ በኋላ እሷ ቀስ በቀስ ወጥታ ወደ ሻው ሄደች። ለሻው ሁሉንም ነገር ነገረችውና እሱ ይጠብቃት እንደሆነ ጠየቀች። ምንም እንኳን በምላሹ የምታቀርበው ምንም ነገር ባይኖራትም ተስማማ። ከማግስቱ ጀምሮ ሻው ቼንን ተከትሎ ወደ ትምህርት ቤት ወሰዳት። ከእሱ ጋር በቤቱ እንኳን መኖር ትጀምራለች። ሻው የወረበሎች ቡድን አባል ስለሆነ ብዙ ጊዜ ተደብድቦ ወደ ቤት ይመለሳል። አንድ ቀን በጣም ተጎድቶ ሲመለስ ቼን ደህና እንደሆነ ጠየቀችው። እሷ መጥቶ ከጎኗ እንዲተኛ ትጠይቀዋለች። ሻው አባቱ የ13 ዓመት ልጅ እያለ እንደተወውና እናቱ ለሌላ ሰው እንደተወችው ገልጿል። በተጨማሪም ደህንነቱን የጠየቀችው የመጀመሪያዋ ሰው እሷ መሆኗን ነገራት። ከዚያ ምሽት ጀምሮ ሁለቱ በደንብ ይግባባሉ እና አብረው ሲሆኑ ተጫዋች ናቸው። ቼን በትምህርት ላይ በተሻለ ሁኔታ ማተኮር ችላለች። የሻው አለቃ ለጠብ ሲጠራው እንደገና እንደሚደበደብ ስላወቀች አስቆመችው። በሚገርም ሁኔታ ሻው በመታዘዝ እቤት ይቆያል። እንዳለመታደል ሆኖ አንድ ቀን ሻው በዘረፋ ጉዳይ ተጠርጣሪ ነው ተብሎ ይታሰራል። እሱ ከጓደኞቹ ጋር ወደ ፖሊስ ጣቢያ ይወሰዳል እና ወንጀለኛው እስኪገኝ ድረስ ይታሰራል። ይህ በእንዲህ እንዳለ ቼን ከትምህርት ቤት ልትመለስ ነው። ስለዚህ ወደ ቤቷ እንዲሸኛት ለሻው ትደውላለች። እሱ ሳያነሳ ሲቀር እሷም ሳትወድ ወደ ቤት ለመሄድ ወሰነች። እንዳለመታደል ሆኖ ዌይሊና ጉልበተኛ ቡድኗ ብቻዋን አገኟትና መደብደብ ጀመሩ። በቡጢ ይመቷታል፣ ጸጉሯን ይቆርጣሉ፣ ልብሶቿንም ጭምር ያወልቁታል። በኋላ ላይ ሁሉም ነገር መቅረጽ ጀመሩ። ነገር ግን እሷን ክፉኛ ከመጉዳታቸው በፊት አላፊ አግዳሚ እያያቸው ወደ ፖሊስ እንደሚደውሉ ነገሯቸው። ይህን የሰሙ ጉልበተኞች ሸሹና የተጎዳችውን ቼን በመንገድ ላይ ትተዋት ሄዱ። ብዙም ሳይቆሻው ከፖሊስ ጣቢያ ወጥቶ ለቼን ቢደውልም ምላሽ አላገኘም። ተጨንቆ ወዲያው ወደ ቦታዋ ሮጠ እና ቼን ቆስላ ነበር። ሾ በጣም ተናደድና ሁሉንም ጉልበተኞች ለመግደል ተዘጋጀ። የብረት ዘንግ ያዘና ሊሄድ ሲል ቼን ግን አስቆመችው። በኋላ ጸጉሯን እኩል ለማድረግ ቆረጠውና መጥፎ ስሜት እንዳይሰማት የራሱንም ጨምሮ ተላጨ። አንድ ቀን ምሽት ዌይሊ ወደ ቼን ቀረበችና ለስህተቶቿ ይቅርታ ጠየቀች። እሷም ገንዘቧን ሰጠቻትና ስህተቷን ለፖሊስ እንዳትናገር ትማጸናለች። እንደገና ክፍሏን ስለምትደግምና ለአንድ ዓመት ያላናገራት አባቷ የበለጠ ይናደዳል ብላ ፈራች። ቼን ይቅር አለቻትና እንደገና ፊቷን እንዳታሳይ አስጠነቀቀቻት። ግን ለመሄድ ስትሞክር ዌይሊ ተከተለቻትና እናቷን መተቸት ጀመረች። ይህ ቼንን በጣም ስላስቆጣት ጉልበተኛዋን በደረጃው ላይ ትገፋታለች። እያየች ሳለ ዌይሊ ጭንቅላቷን በሲሚንቶ ወለል ላይ ተገጭቶ በቦታው ሞተች። በጣም ደንግጣ ቼን ወዲያው ወደ ሻው ሄዳ ስለተፈጠረው ነገር ነገረችው። እሷውን በቁጥጥር ስር ውላ የሞት ፍርድ እንደሚፈረድባት ትሰጋለች። ሆኖም ሻው የዌይሊን አካል እንደሚያስወግድ ቃል በመግባት አጽናናት። ከዚያም ከጓደኞቹ አንዱን ጠራውና መኪናውን ሌሊት ተበደረው። ይህን ተከትሎ የዌይሊ አስክሬን ወደ ገለልተኛ ቦታ ወስዶ ፖሊስ ወደ እርሱ የሚጠቁሙ ማስረጃዎችን ቀበረ። በሌላ በኩል ቼን በጣም ትጨነቃለች። ስለዚህ አእምሮዋን ለመቀየር የመጨረሻ ፈተናዋ ላይ አተኩራለች። በፈተናው ቀን ኃይለኛ ዝናብ እየጣለ ነው እና ባለስልጣናቱ ተማሪዎቹ በጊዜው እንዲደርሱ ቀድመው እንዲወጡ ያሳስባሉ። የመሬት መንሸራተትም በአውራ ጎዳናው ዋና ክፍል ላይ ይከሰታል። የመሬት መንሸራተትን በማጽዳት ላይ ሳለ አንድ አሽከርካሪ የዌይሊን አስክሬን ተመለከተ። ተጨማሪ ምርመራ ሲደረግ ፖሊስ በዚያ ምሽት ሻው ስለተጠቀመበት መኪና አወቀ። ባለቤቱን ይከታተላሉ እና በመጨረሻም በሻው ላይ ያለውን መረጃ ያገኛሉ። የዌይሊ ጓደኞች ለምርመራ ወደ ፖሊስ ጣቢያ ይወሰዳሉ እና ቼንን ለሞቷ በቀጥታ ተጠያቂ ያደርጋሉ። ይህ በእንዲህ እንዳለ ኦፊሰሩ የቼን በዌይሊ የተዋረደችበትን ቪዲዮ አገኘና እሷን ለሞቷ መጠርጠር ጀመረ። ስለዚህ ቼን ወደ ፖሊስ ጣቢያ ተወሰደች እና ዌይሊ በሞተችበት ቀን የት እንደነበረች ትጠየቃለች። ቼን ለመጨረሻ ፈተናዎቿ በመዘጋጀት ላይ እንደተጠመደች መለሰች። ለምን ለፖሊስ መኮንኖች መዋረዷን እንዳላሳወቀች ስትጠየቅ
የምትፈልገው ከቦታው ወጣ ቤንዚን ቡስ መማር ብቻ እንደሆነ መለሰች። ከአንድ ሰዓት በላይ ከጠየቋት በኋላ ፖሊሶች ወደ ቦታው ወሰዷት። ነገር ግን በቅርብ ሊከታተሏት ወሰኑ። በማግስቱ ቼን ከትምህርት ቤት ወደ ቤት እየተመለሰች ሳለ ሻው በድንገት ወደ እርሷ ቀረበና ወደ ተተወየ ህንጻ ምድር ቤት ወሰዳት። በሩን ቆልፎ ሁሉንም የፖሊስ መኮንኖች ወደ ውጪ እንዲቀሩ አደረገ። ሻው ጥፋተኛ እንዲባልና ቼን ነጻ እንድትሆን ይፈልጋል። ስለዚህም እሱ በወይል ሊሞት ጥፋተኛ ይሆናል። እንደተጠበቀው ቼን ፈቃደኛ አልሆነችም። ነገር ግን ሻው እሱ ለአካለ መጠን ያልደረሰው እንደሆነና በጣም ከባድ ቅጣት እንደማይደርስበት ሲገልጽ ትስማማለች። ከተወሰነ ጊዜ በኋላ ፖሊስ በመጨረሻ ሲመጣ እሷን እንደሚያጠቃት አስመስሎ ተያዘ። በሚቀጥለው ትዕይንት ላይ መኮንኑ በርካታ የሲሲቲቪ ምስሎችን ተመልክቶ ሻው ቼንን ለረጅም ጊዜ ሲከታተል እንደነበር አወቀ። ሻው ለምን እንዲህ እንዳደረገ ሲጠየቅ እሱ እሷን እያሳደዳት እንደሆነ መለሰ። ቼን ለምርመራ ቀርባ ስለ ዌይሊ ሞት ተጠየቀች። እሷም ትክዳለች እና ሻውን እንደማታውቅ ታስመስላለች። ሻውም ቼንን እንደማያውቅ ሆኖ ቆንጆ ሆና ስላገኛት ብቻ እያሳደዳት እንደነበር ተናገረ። ሁሉም ምርመራ ከወሰዱ በኋላ ቼን በማስረጃ እጦት ተለቀቀች። ሻው ግን ታስሯል። ብዙ ቀናት አለፉ እና አሁን ቼን ከእናቷ ጋር መኖር ጀምራለች። በትምህርቷ ላይ ለማተኮር ትሞክራለች፣ ግን አልቻለችም። ምክንያቱም አእምሯ ከሻው ጋር ባሳለፈቻቸው ትውስታዎች የተሞላ ነበር። በጣም ትናፍቀዋለች እና ብዙ ጊዜ በተስፋ መቁረጥ ትሰባበራለች። ጥሩ ነገር በፈተናዎቿ ጥሩ ውጤት ማግኘቷ እናቷ እንድትኮራ ማድረጓ ነው። አንድ ቀን ምሽት መኮንኑ ቼንን ጎበኘና የክፍሉን ከፍተኛ ደረጃ በማምጣቷ እንኳን ደስ አለሽ አላት። ነገር ግን ሻው በፈጸመው ወንጀሎች ክብደት ምክንያት የሞት ፍርድ እንደተፈረደበት ገልጿል። ግራ በመጋባት ቼን ማልቀስ ጀመረች እና ሻው ለአቅመ አዳም ያልደረሰ ልጅ ስለሆነ የማይቻል ነው አለችው። ነገር ግን ፖሊሱ እሱ ውሸት እንደሆነ ነገራት። ሻው በእውነቱ 23 ዓመቱ ነበር። ይህን ስትሰማ ቼን ተበሳጨችና መኮንኑን ማጥቃት ጀመረች። እሷን ለማረጋጋት መኮንኑ በመጨረሻ የሞት ፍርዱን በተመለከተ እየዋሸ መሆኑን ገለጸ። አሁን ግን ሁለቱ ዝምድና እንዳላቸው ስለሚያውቅ ቼን እውነቱን እንድታወራ ይፈልጋል። እሷም ቢተኛ ነች። ነገር ግን ባለስልጣኑ ታማኝ ከሆኑ ቅጣታቸው እንደሚቀንስ ቃል ገብቷል። በኋላ ቼን ከእስር ቤት ከሻው ጋር ተገናኘችና ሁሉንም ነገር እንዳመነች አሳወቀችው። አሁን ወደ ሌላ እስር ቤት እየተወሰደች ነው እና ህይወቷ ሊጠፋ ነው። ሆኖም በመናዘዣ ያገኘችውን እፎይታ በዋጋ ሊተመን የማይችል ነበር። ይህን ተከትሎ ቼን የእንግሊዘኛ አስተማሪ ወደሆነችበት ፊልሙ ወደ አሁኑ ጊዜ መልሰናል። ከዚህ ቀደም የነበረውን ወንጀሏን ረስቷለች እና አሁን አዲስ ስራ ለመጀመር ትጥራለች። ዝም ያለችውን ልጅ ስታስተውል ቼን በልጅነቷ ወቅት እንዴት እንደተሰቃየች አስታውሳ ነበር። ቼን ጉልበተኞችን እንድትዋጋ በማበረታታት ልጅቷን ወደ ቤቷ ስትሸኛት ፊልሙ ያበቃል። ነገር ግን ከኋላቸው ሻው ነበረ። አሁንም ቼን በሄደችበት ሁሉ መከታተል ይወዳል።